ተፍሲሩ ልቁርአን የቁርአን ትንታኔ መግቢያ ክፍል ሁለት መሠረታዊ የተፍሲር ጽንሰ ሐሳቦች። بسم الله الرحمن الرحيم الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا وأشهد أن لا إله إلا الله وحده لا شريك له لا شريك له القائل كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب وأشهد أن سيدنا محمدا نبيه ورسوله اللهم صل على عبدك محمد إمام المتقين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين وسلم تسليما كثيرا أما بعد فيا عباد الله اتقوا الله تعالى وأطيعوه واعبدوه بما شرع لكم من الدين الحق دين الإسلام ودين الرسول والأنبياء أجمعين ثم أما بعد أيها المسلمون استمسكوا من الإسلام بالعروة الوثقى التي لا انفصام لها وخذوا بحظكم من كتاب الله الذي لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد فهو كتاب الخالق لإصلاح الخلق وحجته البالغة على العالمين ختم به كتب وحيه المنزل على رسوله وأنبيائه وأنزله نورا مبينا على أكرم خلقه وأفضل رسوله ختم به الرسالة السماوية أرسله بالهدى ودين الحق ثم أما بعد فيا عباد الله السلام عليكم ورحمة الله وبركاته እንደምን ቆያችሁኝ እንደምን ከረማችሁልኝ ኢንሻአላህ እንግዲህ ቁርአን ተፍሲር የተሰኘውን ፕሮግራማችንን እንግዲህ ጀምረናል አዲስ ፕሮግራም ነው በዚህ ፕሮግራማችን የተፍሲር መሰረታዊ ጽንሰ ሐሳቦችን እየተማርን ነው በቀጥታ አንድ ሰው ወደ አንድ ፈን ወይም ወደ አንድ የትምህርት ዘርፍ ከመግባቱ በፊት ሊያውቃቸው የሚገቡ መሰረታዊ ህጎች መሰረታዊ ዕውቀቶች ስላሉ እነርሱን ያያየን እንገኛለን ማለት ነው እንግዲህ ቁርአን ያው ቢልዑርወት ልውስቃ አላህ ሱብሃነሁ ወተዓላ እኛ ሙስሊሞችን በዑርወት ልውስቃ እንግዲህ ዑርወት ልውስቃ የማይበጠሰው ገመድ በላ ኢላሀ ኢላላህ ተፈስሯል በቁርአን ተፈስሯል ማለት ነው ሁለቱም ያሰዳል ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ ብሏል አላህ Subhanahu Wa Ta'ala በቁርአኑ እንግዲህ ሐብሉላሂ አልመቲን هو التوحيد وهو القرآن የማይበጠሰው ጠንካራው የትስስር ያንድነት ገመድ ተውሂድ ነው ተውሂድ ማለት ቁርአን ነው ምንጩ ቁርአን ነው ሌላ ነገር የለውም ስለዚህ ቁርአን ላይ ትልቁ ዲኗ ላይ ያለን ሐዛችን እጣችን ትልቁ የኛ መሰረታችን ነው ቁርአን ወኹዙ ቢሐዝኩም ሚን ኪታቢላሂ አልዚ ላ ያእቲሂ አልባጢሉ ሚን በይኒ የደይሂ ወላ ሚን ኸልፊ ተንዚሉ ሚን ሐኪሚን ሐሚድ ምስጉን ከሆነው ጥበበኛ ከሆነው ጌታ ከወረደው ቁርአን እጣችሁን ያዙ ይላል አላህ ሁሉም ሰው ጣለው ከቁርአን ማለት ነው የሚመረበት የሚቀናበት ህይወቱን የሚያስተካክልበት ነገ ጀነት አልፊርደውስን የሚወርስበት ማለት ነው በቁርአን ባግባቡ ከሰራ ምድር ላይ ሲኖር በቁርአን ህግጋት ህይወቱን ከመራ ነገ ስኬታማ ይሆናል ማለት ነው ቁርአን ደማንኛውም ተራ መጽሐፍ አይደለም
ከፊቱም ከኋላውም ባጢል አይመጣውም፣ አይበረዝም፣ አይከለስም ብለናል። ይህ እንግዲህ ዘላለማዊው የቁርአን ተአምር ነው ማለት ነው። እንግዲህ ቁርአን የሁሉም ሰማያዊ መጽሐፍቶች መዝጊያ መቋጫ ነው። ልክ ነቢዩ ዓለይሂ ሰላቱ ወሰላም የነቢያቶች የመልእክተኞች መቋጫ እንደሆኑት ሁሉ ማለት ነው። በትናንትናው ፕሮግራማችን ቁርአን ማለት ምንድን ነው፣ እንደ ሙስሊም እንደ አንድ ሙስሊም ቁርአን ማለት ምንድን ነው ተብለን ብንጠየቅ ሐቂቃ ይሄን ሳንመልስ ተፍሲር መቅራት ያሳፍራል። ስለዚህ አንድ ተፍሲር የሚቀራ ሰው ቁርአን ማለት ምንድን ነው የሚለውን ማወቅ፣ መገንዘብ፣ መረዳት ቁልፍ ተግባሩ ነው ብለናል። በዛሬው ፕሮግራማችን በአላህ ፈቃድ የምናያቸው ኑዙሉል ቁርአን በተሰኘ ርዕሰ ጉዳይ ላይ ነው። የቁርአን አወራረድን በተመለከተ እንዴት ነው የወረደው? ይሄ በሁለተኛነት ሊታወቅ የሚገባው መሰረታዊ እውቀት ነው። እዚህ ርዕሰ ጉዳይ ላይ ብዙ ወደ ጥመት የሚመሩ አስተሳሰቦች ስለሚታዩ ነው። ቁርአን የአላህ ቃል ሳይሆን የጅብሪል ቃል ነው የሚል ከጥመት አንጃዎች የምንሰማው ነገር አለ። ይህም የተሳሳተ ነው። ራሳችንንም ማስተካከል ተገቢ ነው። ኑዙሉል ቁርአን የቁርአን አወራረድ ኑዙሉል ቁርአን አወሉ ማ ነዘለ ዓላ ረሱሊላሂ ሰለላሁ ዓለይሂ ወሰለም ፊ ለይለቲል ቀድሪ ፊ ረመዳን። ረመዳን ለይለተል ቀድር ላይ ነው ለመጀመሪያ ጊዜ ቁርአን የወረደው። ቁርአን የወረደበት ጊዜ መቼ ነው የሚል ጥያቄ ከተነሳ ቁርአን ለመጀመሪያ ጊዜ በነቢዩ ዓለይሂ ሰላቱ ወሰላም የወረደው በለይለተል ቀድር ረመዳን ላይ ነው ማለት ነው። አላህ ስብሓነሁ ወተዓላ ማረጋገጫ አምጥቷል። ሱረቱል ቀድር አንቀጽ አንድ ላይ ኢና አንዘልናሁ ፊ ለይለቲል ቀድር ይላል። በመወሰኛይቱ ሌሊት ቁርአንን አወረድ ነው ይላል። እንደዚሁ በሱረቱ ዱኻን ከአንቀጽ 3 እስከ 4 እንደዚሁ ኢና አንዘልናሁ ፊ ለይለቲን ሙባረካ ኢና ኩና ሙንዚሪን ፊሃ ዩፍረቁ ኩሉ አምሪን ሐኪም ይላል አላህ። በዚህኛው አያም እንግዲህ ወይም አንቀጽም ላይ ኢና አንዘልናሁ ፊ ለይለቲን ሙባረከቲን ይላል አላህ። እኛ አወረድነው በዚች በተባረከች ሌሊት ይላል። ኢና ኩና ሙንዚሪን እኛ ደግሞ አስጠንቃቂዎች ነን ይላል። በሌላው ሱረቱል በቀራ አንቀጽ 185 ላይ እንደዚሁ ቁርአን በረመዳን ወር የወረደ ለመሆኑ የሚያሳዩ ምልክቶች አሉ። ሸህሩ ረመዳን አለዚ ኡንዚለ ፊሂ አልቁርአን ይላል አላህ። እነዚህ ሶስት የቁርአን አያዎች እንግዲህ እንደሚያሳዩን ቁርአን ከለውሐል መህፉዝ ከኡመል ኪታብ ማለት ነው ተሰባስቦ ወደ ሰማኡ ዱንያ የወረደበት ጊዜ ይሄ ነው። ከዚያ በኋላ እንደየርዕሰ ጉዳዩ ነቢዩ ዓለይሂ ሰላቱ ወሰላም እንደሚያስፈልጋቸው ተጨባጭ ሁኔታና እንደየአስፈላጊነቱ ቁርአን በ23 ዓመታቶች ወደ ምድር ወረደ ማለት ነው። ከለውሐል መሕፉዝ ላይ ጥቅልል ብሎ በረመዳን ወደ ቅርቢቷ ሰማይ የመጀመሪያውን የመውረድ ሥራ ተሠራ በረመዳን ውስጥ። ከዚያ በኋላ እንግዲህ ነቢዩ እንደሚያጋጥማቸው ጥያቄ፣ እንደሚያጋጥማቸው ተጨባጭ ሁኔታ፣ እንደሚያጋጥማቸው ተለያዩ ጉዳዮች አንጻር በ23 ዓመታት ጅብሪል ወደ ምድር ወደ እርሳቸው አወረደ ማለት ነው። ይሄ ነው እንግዲህ አወራረዱ ላይ ልንይዘው ልንገነዘበው የሚገባ ጉዳይ ማለት ነው እንጂ በረመዳን ወረደ ሲባል ሁሉም 30ውም ጁዝ በዚያው በሌይለተል ቀድር እሳቸው ላይ ወርዶ አብቅቷል ማለት አይደለም። ከለውሐል መህፉዝ ወደ ሰማኡ ዱንያ የመጣበት ነው ጥቅልል ብሎ ማለት ነው አጠቃላይ መልእክቱ። ከዚያ በኋላ እንግዲህ እንዳስፈላጊነቱ እየተመዘዘ ከዚያ ላይ ያነሳ ጅብሪል እንደተጨባጭ ሁኔታ
ወደ ነብዩ አለይሂ ሰላቱ ወሰላም ለ23 አመታት አመላልሶላቸዋል ማለት ነው። وكان عمر النبي صلى الله عليه وسلم اول ما نزل عليه القران 40 سنه على المشهور نبي عليه الصلاه والسلام لما جمر يا غزي قران برساتشو لا يورد 40 عامت لا يغنيو نبره انغدي اوقات بالبيتوج زند يتاوقو زغبا هي نو وقد روي عن ابن عباس رضي الله عنهما وعطاء وسعد بن المسيب وغيرهم وهذه السن هي التي يكون بها بلوغ الرشد وكمال العقل وتمام الإدراك لالو ابن عباس كعطاء كابن عباس يتغنيو يدمي اركان انغدي 40 مت ميلو نو يميل نو يهد من انغدي يتمرطبت مكنيات لالو علماوچ اندنيا هي التي يكون بها بلوغ الرشد وده عند نجر لممرات يبسلت اركانه نو هي عند سو بسلت درجه استساسبو وده مبسل درجه يميدرسو 40 مت سيون نو وكمال العقل امره ملو ميونو تمال استساسب درجه يميدرسبتنا وتمام الادراك بعند نجر لاي مدرس የሆነ ነገርን መረዳት የሚችልበት የእድሜ ክልል ስለሆነ ነው ይላሉ። ስለዚህ ሁለተኛው ነጥባችን እንግዲህ ከቁርአን መውረድ ጋር ተያይዞ የምንይዘው ነጥብ ቁርአን ለመጀመሪያ ጊዜ ሲወርድ ነብዩ አለይሂ ሰላቱ ወሰለም የ40 አመት ጎልማሳ ነበሩ። ሌላው በሶስተኛነት ወለዲ ነዘለ ቢል ቁርአን ሚን አላህ ተዓላ ኢላ ነብይ ሰለላሁ ዐለይሂ ወሰለም ጅብሪሉ احد الملائكه المقربين الكرام يتكبروا يا الله قرب بالموالنا ملائكه جبريل نو ود النبي عليه الصلاه والسلام قرانون يا وردلاتشو معناتنو انغدي قال الله تعالى عن القران من الى الله سله قران سينكر بسوره الشعراء انقذ ከ192 እስከ 195 ላይ وانه لتنزيل رب العالمين ይላል። አላህ በዚህ አያ እንግዲህ ቁርአን የርሱ ንግግር የርሱ ቃል እንደሆነ ማረጋገጫ ይሰጣል። وانه እሱ አለ። ማነው እሱ ተብሎ የተጠቀሰው? ቁርአን ነው። ቁርአን ነው። እዚህ ላይ ወኢነሁ የሚለውን ወደ ጅብሪል የሚመልሱ ሰዎች አሉ። አውቀው ለማምታታት ቁርአን የጅብሪል ቃል ነው ብለው ለማለት እንዲመቻቸው ቁርአኑን ተህሪፍ አድርገው የሚጠመዘዙ ሰዎች አሉ። ወኢነሁ ይላቸዋል አላህ እዚሁ። ቀጣዩም አንቀጽ ይሄንኑ ሸፍጣቸው ነው የሚያጋልጥባቸው። ወኢነሁ ይህ ቁርአን لتنزيل رب العالمين كعلامات جيتا يتوردن الى نزل به ان القران دغمو اوردوال يزو متتوال الروح الامين الله اكبر تامانيو منفس جبريل معناتنو انغدي الروح تبلو يميتتقسو معناتنو انا ازي قران ايا لاي امنياو انغدي يي جبريل تلقوا حلافينت بزي قران بماورد لاي تقبلوا كالله والنبي عليه الصلاه والسلام ما امطات نو يا لمن مچمر يا لمن مقنس معناتنو. وقد كان جبريل عليه السلام من الصفات الحميده العظيمه من الكرم والقوه والقرب من الله تعالى والمكانه والاحترام بين الملائكه والامانه والحسن والطهاره ما جعله اهلا لأن يكون رسوله رسول الله تعالى بوحيه إلى رسوله. انجدي إنه لقول رسول كريم. إنه إيه قرآن لقول رسول كريم يتكبر ملئك تنيا تبليغنه سيامت أو ያደረሰው ነው በሚል ነው ሊተረጎም የሚገባው። ለቀውል ለክ የጅብሪል ንግግር አድርገው ለመጠምዘዝ የሚመክሩ ሰዎች አሉ።
ይህን አያ በሚገባ ሰለፎቻችን በተረዱበትና በተገነዘቡበት አግባብ ነው መሄድ ያለብን። እነ ቁርጡቢ፣ እነ ጠበሪ፣ እነ ኢብኑ ልቀይም፣ እነ ኢብኑ ከፊር ታላላቅ የተፍሲር መጽሐፍቶችን ሙሉ በሙሉ ስናይ በውስጣቸውም ታላላቆቹ ሙፈሲር እነ ኢብኑ ዓባስ የሄዱበት መንገድ ኢነሁ ለቀውሉ ረሱሊን ከሪም ለቀውሉ የሚለው እንግዲህ የዕኒ እነ ሃደል ቁርአነ ለተብሊቁ ረሱሊን ከሪም አይ መለኪን ሸሪፍ ማለት እንደሆነ አስምረውበታል ማለት ነው። በመሆኑም አላህ ስብሓነሁ ወተዓላ እንግዲህ ለጅብሪል ይህን ትልቅ ኃላፊነት የሰጠው እጅግ በጣም የተከበረና ታላቅ መላኢካ ስለሆነ ነው ብሎ መውሰድ ይቻላል። እንግዲህ ከቁርአን አወራረድ ጋር ተያይዞ እነዚህን ነጥቦች ከተመለከትን ወደ ነቢዩ ዓለይሂ ሰላቱ ወሰላምም እንግዲህ የመጀመሪያዎቹ የቁርአን አያዎች የመጀመሪያዎቹ የቁርአን አንቀጾች አወራረድን በተመለከተ እንግዲህ ስናይ ደግሞ أول ما نزل القرآن على وجه الإطلاق قطعا الآيات الخمس الأولى من سورة العالق وهي قوله تعالى اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم انجدي لما جمّر يا كزي ነቢዩ ዓለይሂ ሰላቱ ወሰላም ላይ የወረዱት የቁርአን አያዎች እነዚህ ናቸው። አወሉ ማ ነዘለ ልቁርአን ዓላ ወጅህ ልኢጥላቅ ቀጥዓን አልአያቱ ልኸምሱ ልኡላ ምን ሱረት ልዓለቅ። ነቢዩ ዓለይሂ ሰላቱ ወሰላም ላይ የወረዱት የመጀመሪያዎቹ የቁርአን አንቀጾች የሱረቱ ልዓለቅ የመጀመሪያ አምስት አንቀጾች ናቸው ማለት ይቻላል። ከዚያ በኋላ እንግዲህ ሱመ ፈተረ ልወሕዩ ሙደተን ለተወሰነ ጊዜ ወሕዩ ተቋርጦ ቆየ። እስከ ስድስት ወርም ዓመትም ነው ተብሏል። ሱመ ነዘለት ልአየቱ ልኸምሱ ልኡላ ሚን ሱረት ልሙደሲር። ከዚያ ተቋርጦ ከቆየ በኋላ እንደገና በመቀጠል በሁለተኛነት የወረዱት የሱረቱ ልሙደሲር የመጀመሪያዎቹ አምስት ምዕራፎች ናቸው፣ አምስት አንቀጾች ናቸው ማለት ይቻላል። እነሱም የአዩሃ አልሙደሲር ቁም ፈአንዚር ወረበከ ፈከቢር ወቲያበከ ፈጠሂር ወሩጅዘ ፈህጁር የሚሉት አንቀጾች ነበሩ ማለት ነው። እንግዲህ የእነዚህን የሁለት ቁርአን ምዕራፎች አወራረድን በተመለከተ ሐዲሶች አሉ። ኢንሻአላህ እነሱን እናቅርብና የዛሬውን ትምህርታችን እናጠናቅቃለን ማለት ነው። ففي الصحيحين مالتم صحيح البخاري صحيح مسلم عن عائشة رضي الله عنها في بدء الوحي قالت ناتشن عائشة سل وحي الجمامر بتملكة من لالو حتى جاءه الحق ملائكة سكمي مت أتشو جزيد رس مالتنا ونبيو جبريل مالتنا الحق التبالو نقري ملائكة ونوزيلي وهو في غار حراء ሂራእ የተባለው ዋሻ ውስጥ ነበሩ። ነቢዩ ዓለይሂ ሰላቱ ወሰላም እና ለመጀመሪያ ጊዜ እንግዲህ መላኢካውም የመጣው እዚያ ነው። ፈጃአሁ ልመለኩ ፈቃለ ኢቅራእ፣ ጅብሪል መጣና መላኢካው መጣና አንብብ አላቸው። ፈቃለ ነቢዩ ሰለላሁ ዓለይሂ ወሰለም ማ አነ ቢቃሪእ፣ ኧረ እኔ አንባቢ አይደለሁም አሉ። የዕኒ ለስቱ አዕሪፉ ልቅራአተ ማለት ነው፣ እኔ ማነብ አይደለሁም ይሉታል። ፈዘከረ ልሐዲስ፣ እዚህ ውስጥ እንግዲህ ብዙ እንትኖች አሉ፣ ይጨምቃቸዋል። አንብብ እያለ ደጋግሞ ይመጣል ማለት ነው። ወፊህ ሱመ ቃለ ኢቅራእ ቢስሚ ረቢከ ለዚ ኸለቅ አላቸው። ኢቅራእ አንብብ፣ ቢስሚ ረቢከ ለዚ በዚያ በፈጠረህ ጌታህ ስም ማለት ነው። ቢስሚ ረቢከ ለዚ ኸለቅ በፈጠረህ በዚያ አንተን በፈጠረህ ጌታህ ስም አንብብ ይላቸዋል። ዓለመ ልኢንሳነ ማለም የዕለም እስከሚለው ድረስ ማለት ነው። ኢላ ቀውሊሂ ዓለመ ልኢንሳነ፣ ሰዎችን ያስተማረ የሆነ ጌታ ማለም የዕለም፣ የማያውቁት የነበሩትን ሁሉ ማለት ነው፣ ከማያውቁበት እንዲያውቁ ያደረገ ጌታ ማለት ነው። ወፊህማ ዐን ጃቢርን ረዲየላሁ ዐንሁ አነ ነቢየ ሰለላሁ ዐለይሂ ወሰለመ ቃል
وهو يحدث عن فترة الوحي قدي سلا فترة الوحي يمسعرو قدي وحي تقارط ونبر بلنال كزيابو هلاهو لتنيان ديت اندى جمرة سيتاكسو بين أنا أمشي يهدكو يالله والو سمعت صوتا من السماء كسماء دمت سماه إلى النبي عليه الصلاة والسلام سورة المدثر وردبت نسينا قرونو وحيو تقوارت ونبر هلتن يمي جمرة وندزيونو يهدو يالله كسماء تري سمو فزياز ورسلو كتسلو كزيك أدمتو ينبرو ملائكانو أمبب بلوندغنا ملسو بمجمرو በመጣበት አግባብ ሳይሆን የመጣው ከዚያ በኋላ ምንድነው ያላቸው فانزل الله تعالى يا ايها المدثر قم فانذر وربك فكبر والرجز وثيابك فطهر والرجز فهجر يميلوت يقران انقصوች ወረዱ ማለት ነው እንግዲህ እነዚህ አንቀጾች መልእክታቸው يا ايها المدثر انت تكنانا بيوهي قم فانذر تنس اسفرارا سوچن كشرك ملس يالاچو نو الله وربك فكبر جيتانم عليك وثيابك فطهر لبسهن اصدا والرجز فهجر كطاوتاتم اراق انغدي لتوحيد تغل الله اندي نساسو ጥሪ ያደረገበት ነው እዚ ቁርአን አያ ላይ ብዙ ነገር እንረዳለን የመጀመሪያው ተልእኮ አሁንም የተውሂድ ጥሪ ነው ማለት ነው ከዚያ በኋላ እንግዲህ ምን ይላሉ ነብዩ አለይሂ ሰላቱ ወሰለም فاتيت خديجه فقلت دثروني وصب علي ماء باردا دربيلኝ አልኳት ይላሉ خديጃ ጋር መተው رضي الله عنها በጣም ደነገጡ በጣም ተጨናነቁ ከዚያ ምን አሉ دثروني دربيلኝ ይላሉ وصب علي ماء باردا ቀዝቀዝ ውሃ በኔ ላይ አፍሽልኝ አፍሱልኝ ብለው በጣም ተጨናነቁ ከዚያ ይሄ ቁርአን አያ ዘው አንተ ተከናና ቢሆይ ምክንያቱም ከሰማይ ሆኖ ሲጠራቸው ደነገጡ በጣም ተጨናንቀው እየበረሩ መጥተው ቤታቸው ሹምፍን ብለው ሲተኙ ነው ይሄ ቁርአን አያ አንተ ተከናና ቢሆይ ተነስ ስፈራራ ብሎ ሰዎችን ከሽርክ አስጠንቅቅ ብሎ ይሄ ጥሪ ቀረበላቸው ማለት ነው በመሆኑም ወለሃذا قال اهل العلم اهل العلم ወይም የእውቀት ባለቤቶች ምን ይላሉ ان النبي صلى الله عليه وسلم نبئ باقرا نبيو عليه الصلاه والسلام نبي መሆናቸው የተበሰረው በምንድነው በሱረቱ علق ነው اقرا ሲወርድላቸው ነብይነታቸው ታወቀ እንግዲህ እንደው ትንሹን ፈርቅ የነብይና የረሱል ልዩነት ብዙ ጊዜ ተመረናል እንደው ከዚህ ከቁርአን ከነዚህ ከሱረቱል ሙደሲርና ከሱረቱል አለቅ አንጻር ነብዩን የኑቡዋውንና የሪሳላውን ልዩነት ስናይ የመጀመሪያው ነብይ የተደረጉት በኢቅራ ነው ነብይ መጀመሪያ እሱ ነው የሚታዘዘው እሳቸው ኢቅራ እንደወረደላቸው ለራሳቸው ነው አንብብ የተባሉት ነብይነታቸው ታወጀ በኢቅራ ከዚያ በኋላ እንደገና ወቁርሲለ ቢልሙደሲር ለዓለማት ተላኩ ተንሳ አስፈራራ አስጠንቅቅ ልብስህን ጠብ ከጣዖታት ራቅ የሚለው አያ ከርሳቸው ማልፈው ወደ ሌላ ማህበረሰብ ለአካባቢው ለጠቅላላው ዓለም ለፍጥረታት በሙሉ ተልእኮ እንደተሰጣቸውና መልእክተኛ እንደተደረጉ ይጠቁማል ማለት ነው እና ኢንሻአላህ ነዚህ ቁርአን አያዎች በዚህ አይነት መልኩ ወረዱ ማለት ነው የዛሬው ትምህርታችን እንግዲህ በዋናነት የቁርአን አወራረድ ምን ይመስላል እንዴት ነው የወረደው የሚለውን ኢንሻአላህ ግንዛቤ ለመስጠት ነው በዚህ ርዕሰ ጉዳይ ላይ ሰፊ ነጥቦች አሉ ዞሮ ዞሮ ግን ዋናውን ሐሳብ ነው ወደ እናንተ ይዤ የመጣሁት አላህ የበለጠ ያውቃል ያው ለተፍሲር ለማዘጋጀትና የቁርአን ዕውቀታችሁን አዳብረን መሰረታዊ ነጥቦችን አይተን ወደ ተፍሲር ለመግባት ያክል ነው ማለት ነው ኢንሻአላህ ደጋግማችሁ አድምጡት ለቤተሰቦቻችን መረጃውን ማጋራት ዒልሙን ሊጠቀሙበት ማድረግን አንርሳ አላህ ይበለጠ ያውቃል ሰለላሁ ወሰለም ዐላ ነብይና መሐመድ
السلام عليكم ورحمة الله وبركاته.